ሰላምታችን የደረሳችሁ የተከበራችሁ ተመልካቾቻችን የኢቤስ አዲስ ነገርን ይዘን ቀርበናል ወለልኝ አስማርና ራኬ ባለማየው ከአለም አቀፍ አበይት ያልናቸውን ክስተቶች በመጠቆም እንጀምራለን በጋና ለአስር ዓመታት አሜሪካ ኤምባሲ ወይም ቆንጽላ ጽፈት ቤት ነኝ በማለት ወጥ መንገድ ቪዛና የዶክመንት ማረጋገጫ ሲሰጥ የነበረ የማፍያ ቡድን ተደረሰበት አስራአንደኛው የአፍሪካ የኢኮኖሚክ ኮንፈረንስ በአቡጃ ተካሄደ ትኩረቱ በአፍሪካ የእርሻ የተቀናጀ ኢንዱስትሪያላይዜሽን ስትራቴጂ ላይ እንደነበረም ተገለጸ በመጪው የፈረንጆች ዓመት 2017 የዓለማችን ህዝቦች ከመቸውም ጊዜ በተለየ መልኩ እርዳታን ይሻሉ ይላል የተባበሩት መንግስታት ድርጅት በዝርዝር እንመለከተዋለን በቀለጠው የጋና ዋና ከተማ አክራ ውስጥ ባለ ሁለት ደረጃ ፎቅ ቤት ውስጥ የአሜሪካን ባንዲራና የፕሬዚዳንት ባራክ ኦባማ ን ምስል በመግቢያው ላይ በማኖር የጋናን ህዝብ ሲበዘብዙት ኖረዋል ነገሩ እንዲህ ነው በጋና ዋና ከተማ አክራ ለአስር ዓመታት ያህል የውሸት የአሜሪካ ኤምባሲ ቢሮ ከፍተው ነዋሪውን ሲበዘብዙ የነበሩት የተደራጁ ማፍያዎች እንደ ተደረሰባቸው የአሜሪካ የውጭ ጉዳይ መስሪያ ቤት ተናግሯል እነዚሁ የጋና ና የቱርክ እንግሊዝኛ ተናጋሪ ወንጀለኞች በከፈቱት ህገ ወጥ ቢሮ ውስጥ የአሜሪካ ፕሬዚዳንት ባራክ ኦባማን ፎቶ በመስቀል ና በሳምንት ለሶስት ቀናት የቪዛ ኢንተርቪው በማድረግ ከአንድ ሰው 6000 የአሜሪካ ዶላር ሲሰበስቡ ኖረዋል ማፊያዎቹ እንግሊዝኛና የቻድ ቋንቋን የሚናገር አንድ ግለሰብን በመቅጠር አሜሪካ መምጣት የሚፈልጉ ደንበኞቻቸውን ቢሮ በመጥራት ብቻ ሳይሆን ወዳሉበት መኖሪያ አካባቢም ጭምር እየሄዱ ምልልስ እንደሚያደርጉ ተነግሯል ማፊያዎቹ ለአስር ዓመታት እየዘለቀ አይን ያወጣል ሌብነት ውስጥ ሊቀጥሉ የቻሉት ከባለሥልጣናት ጋር በጥቅም በመተሳሰር መሆኑም ተደርሶበታል ትክክለኛው የአሜሪካ ኤምባሲ ተደጋጋሚ በደረሰው ጥቆማ በስሙ የሚጠራ ነገር ግን የማያውቀው ቢሮ እንዳለ ለጋና መንግስት አሳውቆ በክትትል የውሸት ቢሮውን ሊያዘጋ ችሏል በቢሮ ውስጥ ፍተሻ ወቅት የውሸት ቪዛ የተመታላቸው የ150 ሰዎች ፓስፖርትም ተገኝቷል ከዛው ከጋና ሳንወጣ የጋናው ፕሬዝዳንት ጆን ማህማ በስልጣን ዘመናቸው ሀገሪቱን ከገባችበት የኢኮኖሚ ቀውስ መታደግ ባይችሉም ለሁለተኛ ጊዜ ምረጡኝ በማለት ጠይቀዋል ጋናን መምራት የጀመሩት ከአራት ዓመታት በፊት ማለትም እንደ አውሮፓውያኑ አጣጠር ከ2012 ጀምሮ ቢሆንም ሀገሪቱ ኢኮኖሚዋ ክፉኛ በመጎዳቱ ካለም አቀፉ የገንዘብ ድርጅት አይምፍ ለሶስት ዓመታት ያህል የገንዘብ ድጋፍ ሲደረግላት ቆይቷል ሀገር ባለም ላይ ለገበያ በምታቀርባቸው የወርቅ የዘይትና ሲሆኑና የካካው ምርቶቿ በተታወቀም ድነቱና ስራ ጥነቱ በርትቶባታል ተብሏል ፕሬዝዳንቱም በወደቀ ኢኮኖሚ ላይ መጥቼ እንጂ ሀገሪቱን ለመምራትና ለማስተዳደር የማንስ አይደለሁም በማለት አንድ ድል ህዝቡ እንዲሰጣቸው ተማጽነዋል ማህማ እንደዚህ በየአጋጣሚው የምረጡ እንቅስቀሳቸውን የሚያካሂዱት የህዝቡ አመኔታና ተቀባይነት የተጣለባቸው ሌሎች ተቃዋሚ ፓርቲዎች በመምጣታቸው መሆኑን ሮይተርስ አስነብቧል በቀጣይ በሚካሄደው ፕሬዝዳንታዊ ምርጫ ጆን ማሃማን ጨምሮ ሌሎች ስድስት ተፎካካሪዎች የህዝቡን ድምፅ እየጠበቁ ይገኛሉ ጋና ከአፍሪካ ሀገራት በተለየ መልኩ እንደ አውሮፓውያን አጣጠር ከ1992 ጀምሮ የተሳካና ዲሞክራሲያዊ የሆነ ምርጫ ለአምስተኛ ጊዜ አካሄዳ ቀጣዩ ምርጫም ለሌሎች ሀገራት ምሳሌ ሊሆን የሚችል ነው ተብሏል አስራ አንደኛው የአፍሪካ ኢኮኖሚ ጉባኤ በናይጄሪያ ዋና ከተማ በሆነችው አቡጃ ተካሂዷል በዚህ አህጉራዊ የውይይት መድረክ ላይ ከተለያዩ ሀገራት የተውጣጡ ባለሙያዎች በወደፊቷ አፍሪካ ላይ ያላቸውን ምኞትና እቅድ ላይ ተዋይተውበታል። በዚህ ኮንፈረንስ አፍሪካ ግብርናና ኢንዱስትሪን በማጣመረ መልኩ በመተግበር ወደፊት በመገስገስና የምግብ እጥረትን ለማጥፋት ቆርጣ መነሳት አለባት ብለዋል ዓለማችን ካላት ለሜርሻ መሬት ውስጥ 65 በመቶ የሚገኘው አፍሪካ ውስጥ ሲሆን እህል ቢያበቅል ደግሞ እንደ አውሮፓውያን አጣጠር በ2059 ቢሊዮን ህዝብ ይመግባል ይባላል ነገር ግን የዚህ መሬት ባለቤት የሆነችው አፍሪካ ዛሬም እህልን አምርታ ህዝቦቿን ከረሃብ ማውጣት ተስኗት በየዓመቱ የ35 ቢሊዮን የአሜሪካ ዶላር የምግብ ግዢ ታካሂዳለች ይህን አቁመን ራሳችንን በራሳችን የምንችልበት ዘዴ እንዘይድ የሚለው ውይይት ክብደት የተሰጠው ነበር እንደ ኤዥያ እና ደቡብ ኮሪያ በመላው የአፍሪካ ሀገራት በግብርና ራሳቸውን የሚያኖሩ በመሆናቸው ግብርናውን ሳይለቁ አጋዥ የሆነ ዘመናዊ የግብርና መሳሪያ እንዲጠቀሙ የየሀገራቱ መሪዎች ሀላፊነት ነው ብለዋል በተለይ መንግስታት ለአርሶ አደሮቻቸው ስልጠና መስጠት ከቴክኖሎጂ ጋር ማላመድ ቢችሉ ቀዳሚው የድህነት ማምለጫ ሰፊ በር እንደሆነም ተገልጿል ጅቡቲ የውጭ ሀገራት ወታደራዊ ካምፖች በወደቦቿ እንዲመሰረቱ አሁንም እየሰራች ትገኛለች በቅርቡም የሳውዲ አረቢያ ወታደራዊ የጦር ካምፕን ለማቋቋም የቦታ ምርጫ ተደርጎ ወደ ስራ ለመገባት ዝግጅቱ እንደተጠናቀቀ የጅቡቲ የውጭ ጉዳይ ሚኒስትር መሐመድ አል የሱፍ ገልጿል ይህ እቅድ ከወጣ የቆየ ቢሆንም ከበርካታ የአካባቢ ጥናት በኋላ ሳውዲ ወታደሮቿን ዘመናዊ የጦር መሳሪያዎችን በወደቡ ላይ ያሳርፋ የአካባቢውንም ሰላም ትጠብቃለች ሲሉ ተናግረዋል የጅቡቲ የመሬት አቀማመጥ ለወታደራዊ ይዞታ መቺ ቢሆንም አሜሪካ ፈረንሳይ ና ቻይናም የየራሳቸውን ወታደራዊ ካምፕ ከፍተው በአካባቢው ላይ በመንቀሳቀስ ላይ ናቸው የተባበሩት መንግስታት ድርጅት በመጪው የፈረንጆች ዓመት 2017 የዓለማችን ህዝቦች ከመቼውም ጊዜ በተለየ መልኩ እርዳታን ሻሉ አለ ከሁለተኛው የዓለም ጦርነት በኋላ ታይቶ በማይታወቅ መጠን 128 ሚሊዮን የዓለማችን ነዋሪዎች ለምግብና ለመጠለያ የእርዳታ እጅ እንደሚጠብቁ ድርጅቱ በአመታዊ ሪፖርቱና የወደፊት እቅዱ ላይ ይፋ አድርጓል በተለይ በደቡብ ሱዳን በሶሪያ በየመንና በናይጄሪያ በተቀሰቀሱ የእርስ በርስ ጦርነቶች ከመኖሪያ ቤታቸው የተፈናቀሉ ጤንነት የራቃቸው ህዝቦች በርክተው ይገኛሉ በሌላ በኩል በተፈጥሮ መዛባት ምክንያት በደረሱ አደጋዎችም የመኖር ህልውናቸውን የተነጠቁ ህዝቦች ዳግም መልሶ ለመቋቋም የሚያስችል የገንዘብ እርዳታን ይናፍቃሉ ተብሏል የተባበሩት መንግስታት ለአንድ አመት ብቻ ለርዳታ የሚያስፈልገው የብር መጠን 22 ቢሊዮን የአሜሪካ ዶላር ነው ሲል ለለጋስ ና ድርጅቶች ከወዲሁ አስቡበት ብሏል እርዳታውም ለ የ አለማችን ሀገራት የሚከፋፈል ነው አምና በተመሳሳይ ወቅት ድርጅቱ ባወጣው ሪፖርት የ አንድ ቢሊዮን ዶላር እርዳታ ለማሰባሰብ ሞክሮ የተሳካለት ግማሹ ብቻ መሆኑ ተማጽኖውን ከወዲሁ በተደጋጋሚ እያቀረበ ይገኛል ጃፓን የዕለትተዕለት የፖለቲካ እንቅስቃሴዋን ለማሳደግ ና ለማፋጠን አርቲፊሻል ኢንቴለጀንስ ወይም ሰው መሰል ነብስ አልባ ኮምፒውተር በመስራት የፓርላማ አባል ልታደርግ መሆኗን አሳውቃለች ከሰው እኩል የማሰብና አድምጦ መልስ መስጠት ይችላል የተባለው አዲሱ የፓርላማ አባል ኮምፒውተር በአመራር ቦታ ላይ ተቀምጦ ማንኛውንም ጥያቄ ተቀብሎ አፋጣኝ ምላሽ በመስጠት ውሳኔን ያፋጥናልም ተብሏል ኮምፒውተሩ ፕሮግራም ሲደረግ በተለያዩ ጥያቄዎች ላይ መልስ ይሆናሉ የተባሉ የተባሉና መሆን ያለባቸው መረጃዎችና ፖሊሲዎች ስለሚሰጡት በደቂቃዎች ውስጥ ምላሽ በማቅረብ ይሰራል ጃፓን እንደ አውሮያን አጣጠር በ2017 የዓለማችን ፈጣኑን ኮምፒውተር ለመስራት ማሳወቋ ይታወቃል የምትከታተሉት የኢቢኤስ አዲስ ነገር ከዓለም አቀፍ ክስተቶች የመራረጥ ናቸውን ነበር ዛሬ በአለም መዝገብ ታሪክ ላይ አንድ ክስተት ተከውኗል የዛሬ 75 ዓመት አስደናቂና አሳዛኝ እንደ ኤሮፓውያን አቆጣጠር 1941 ዲሴምበር 7 እንግዲህ 75 ዓመት ኋላ ሄደን አንድ ክስተትን እናስታውሳችሁ የጃፓን የጦር አውሮፕላኖች የአሜሪካ የባህር ኃይል ማስፈሪያ ማዕከል የሆነውን የፐር ሀርበር ደሴቱን ድንገተኛ ደርሰው የቦምብ እንደ ዝናብ ከሰማይ ላይ ያዘነቡት እንደ አውሮፓያን አጣጠር በ941 ልክ ዛሬ ነበረ በአውሮፓውያኑ አጣጠር ዲሴምበር 7 በእኛ ደግሞ በህዳር 28 ቀን ማለት ነው በዚህ ከፍተኛ የፍንዳታ ቀን የአሜሪካ የባህር ኃይል አባላት ረፍት ላይ በመሆናቸው ምንም ዝግጅት ሳያደርጉ የጃፓን ወፈሰማይ አውሮፕላኖች ክልላቸውን ወረው ባደረሱት ድብደባ አሜሪካ ከ መቶ በላይ ተዋጊ ጀቶቿን ከ ስር በላይ የጦር መርከቦቿንን ያጣችበትና ከ ሺህ በላይ ሰዎች የሞቱበት በዛሬው ቀን ልክ ከ አምስት አመት በፊት ነበረ የወቅቱ የአሜሪካ ፕሬዝዳንት የነበሩት ፍራንክሊን ሩዝቬልት የኮንግረስ አባላቶቻቸውን ሰብስበው ጃፓን በሀገራችን ላይ ያደረሰችው ጉዳት ከፍተኛ ነው ና በእጥፍ ልንበቀላት ይገባል የሚል ሀሳብ ያቀርባሉ የኮንግረስ አባላቱም ደግሞ ይህንን ሀሳብ ሙሉ ለሙሉ ተቀብለው እንግዲህ ሁለት የጃፓን ከተሞች ላይ ጥቃት እንዲደርስ እንዲደርሶናል አሜሪካም ወደ ሁለተኛው የዓለም ጦርነት እንድትገባ ይህ ሁኔታ አነሳሽ ነበረ አሜሪካም በዚህ ጥቃት ሄሮሽማ ና ነጋሳኪ የተባሉ የጃፓን ትልልቅ ግዛቶች ላይ የኒክሌር ቦምብ ጥቃት ፈጽማለች ይህም የአካባቢ ብክለትን በተለይም ደግሞ በርካቶችን ለህልፈተ ህይወት የዳረገ ነበረ ይህ ክስተት ከበርካታ ዓመታት በኋላ እንግዲህ የአሜሪካው ፕሬዚዳንት ባራክ ሁሴን ኦባማ እነዚህን ሁለት ጥቃት የደረሰባቸው የጃፓን ከተሞችን ጎብኝተው የሁለቱ ሀገራትን ግንኙነት ለማጠናከር መንገድ ከፍተው ነበረ ከሰሞኑን የሰማነው ወሬ ደግሞ በዚህ ወር መጨረሻ ላይ የጃፓኑ ጠቅላይ ሚኒስትር ሼንዞ አቤ ወደ ፐርሃርበር ደሴት በማቅናት ጉብኝት ያደርጋሉም ተብሏል ወደ ሀገር ውስጥ ክንውል መራ ነው ከቀናት በፊት በዩኔስኮ ጉባኤ ኢትዮጵያ የገዳ ስርዓትን ማስመዝገቧ ይታወሳል እኛም በዚሁ ዙሪያ ከጉባኤው ያገኘነው ማካፈላችንና በተለይም ኢትዮጵያ በቅርስና ጥናት ባለስልጣን ወደ ሰባ አራት የሚደርሱ ቅርሶችን መዝግባ መገኘቷን ገልጸን ነበር እናም ታዲያ ዛሬ በቀጣዩ የዩኔስኮ ጉባኤ ኢትዮጵያ አንድ አይደለም አምስት ቅርሶችን ለማስመዝገብ ዝግጅት ከአሁኑ ጀምራለች ከዚሁ ሌላ በዚህ የገዳ ስርዓትን ለማስመዝገብ ጥረትና ድጋፍ ላይ ላበረከቱ አስተዋጽኦ ላበረከቱ አካላት የምስጋና ምሽትም ተደርጓል ባልደረባችን በሱፍ ፍቃድ ተገኝ ያጠናቀረዋለ ወደዛውና ኢትዮጵያ ባዘጋጀችው አስራ አንደኛው የአለም የማይዳሰሱ ቅርሶች ጉባኤ ወደ ስድስት መቶ ዓመት የሚጠጋድ እንዳስቆጠር የሚነገርለት የገዳ ስርዓት በዓለም ቅርስነት መመዝገቡ ይታወቃል ይህን ተከትሎ ስርዓቱ በዓለም የማይዳሰስ ቅርስነት መመዝገብ አስተዋጽኦ የነበራቸው አካላት በአዲስ አበባ ሂልተን ሆቴል በተዘጋጀው ፕሮግራም እውቅናና ሽልማት ተበርክቶላቸዋል ከኦሮሞ የገዳ ስርዓት በተጨማሪ አምስት ኢትዮጵያዊ ቅርሶች በዩኔስኮ እንዲመዘገቡ ሂደት ላይ መሆናቸውን ከእነዚህም ውስጥ አራቱ በኦሮሚያ ክልል እንደሚገኙ ነው በስነ ስርአቱ ላይ የተነገረው የአለም ቅርስ ስታትስ ሊያገኝ ይገባዋል ብለን እየሰራን ያለ ነው የዚህ የመልካ ቁንጥሪ አለ ቴንታቲቭ ሊስት ላይ አለ የሚቀተሉትን ሂደቶች ተከትለን ውጤት ያመጣል ብለን ተስፋ የምናደርግበት ነው ሌላው ሶፍ መር አለ የድሬሸ ሁሴን አለ የባሌ ማውንቴንስ ላይ እንደገና የተጀመረ የረጅም ጊዜ ፕሮጀክት አለ እሱንም እንደዚሁ አጠናክረን ለመሄድ እየተሰራ ያለ ጥረት አለ ከተጠቀሱት ባሻገር የዓለም ቅርስ ሆነው መመዝገብ የሚችሉ በርካታ ተፈጥሯዊና የማይዳሰሱ ቅርሶች በኢትዮጵያ መኖራቸውን ዳይሬክተሩ ተናግረዋል የገዳ ስርዓት እንዲመዘከብ ካስቻሉ ምክንያቶች ውስጥ አንዱ አለም ሊጋራው የሚችል ቀደምት የዲሞክራሲ ሴት ባለቤትነት እንደሆነ ዳይሬክተሩ ጠቅሷል በገዳ ስርዓት አንድ መሪ ወይም አባገዳ የሚያገለግለው ለስምንት ዓመት ብቻ ሲሆን የስልጣን ጊዮ ሲያበቃ ለተተኪያው አባገዳ በማስረከብ በአማካሪነት ያገለግላል ይህ ሂደት ከክርስቶስ ልደት በፊት ጀምሮ ይከናወን እንደነበር ነገር ግን በጦርነት በተለያዩ ምክንያቶች ለ300 ዓመታት መቋረጡን የስርዓቱ መሪዎች ይናገራሉ ስርዓቱ እንደገና ከተጀመረ በኋላ አሁን ሰባ ሁለተኛው አባገዳ በስልጣን ላይ ይገኛሉ በእያንዳንዱ የ ገዳ የስምንት ዓመት የስልጣን ዘመን ሲለካ ደግሞ ስርዓቱ ከ576 ዓመት በላይ አስቆጥሯል ለዘመናት እየተከናወነ የመጣውን ይህንን ባህል ደግሞ መጪው ትውልድ የሚያጠናበትና የሚያውቅበት መንገድ ሊመቻች እንደሚገባ የአባ የአገዳዎች ምክር ቤት ሰብሳቢ ይናገራሉ አስመዝግበናል ብለን መቀመጡ አይደለም በይበልጥ በዚህ ሀገራችን ውስጥ በቅርጽ በእንትን የተመዘገበውን በስነ ማስተማር አለብን አንደኛ ከታች ትምህርት ቤት ቀርጥ እስከ ሀይ ሃይስኩል ዩኒቨርሲቲ ይህንን ምርምር ማድረግ አለባቸው ሳይደበዝ ሳይጠፋ ሳይበረዝ ሳይከለስ ይዘቱን የጠዋት ይዘቱን ይዞ እንዲቀጥል መስራት ያለብንን ነገር ለመስራት የተጀማመሩ ስራዎች አሉ እነሱን ለማስቀጠል ብዙ ጥረት እንደሚጠይቀና እዛ ላይ ለመስራት ከፍተኛ ዝግጅት ላይ ያለ መሆኑን ለማንሳት አሜሪካ የአሜሪካ የበሽታዎች መከላከያ ና መቆጣጠሪያ ማዕከል ሲዲሲ ይህን የያዝነውን ሳምንት የጉንፋን መከላከያ ክትባት ቀን ብሎ ሰይሞት በርካቶች ከበሽታው እንዲርቁ እያደረገ ነው አንድ የጉንፋን ቫይረስ ሰውነት ውስጥ ከገባ ለመከላከል በትንሹ ሁለት ሳምንታትን ሊወስድ ይችላል ያለው ማዕከሉ ትኩረት ተሰጥቶ ተገቢው ህክምና ካልተወሰደ በትንሹ ለሆስፒታል አልጋ ከፍ ሲልም ህይወትን ሊያስከፍል ይችላል ባይ ነው የጉንፋን አምጪ ቫይረስ ከጥቅምት ወር እስከ ግንቦት ወር ድረስ በመኖሩ ቀድሞ ክትባት መውሰድ ለበርካታ ወራት ከመስጋት ያድናል ተብሏል ክትባቱ ከስድስት ወር ህጻናት ጀምሮ የሚሰጥ በመሆኑ እባካቹ ራሳችሁን ተከላከሉ በማለት የአሜሪካው ሲዲሲ እንዲህ ማጸናል የኛስ ጉዳይ የሚል ጥያቄ መነሳቱ አይቀር በተለይ በኢትዮጵያ የተከሰተውን የአየር ለውጥ ተከትሎ በሰዎች መተንፈሻ አካላት ላይ የሚከሰቱ በሽታዎች እንዳይዛችሁ ባልደረባችን ወልዱ ሞላ ወደ የካቲት 12 ሆስፒታል አቅንቶ በጉዳዩ ላይ የጤና ባለሙያዎችን አነጋግሯል ሰብሎ ወንጌል ይልቃል አቅርበዋለች በአገሪቱ በተለያዩ ክፍሎች ደረቃማ የአየር ንብረት መከሰትን ተከትሎ ከሰሞኑ ጠንከር ያለ የሌሊትና የማለዳ ቅዝቃዜ እንዲሁም ውርጭ መፈጠሩ ይታወቃል ይህም በአንዳንድ አካባቢዎች የፍራፍሬ ተክሎች እንዲሁም አበባና ፍሬ በመያዝ በሚገኙ ሰብሎች ላይ ጉዳት እንደሚያስከትል ብሔራዊ የሜትሮሎጂ ኤጀንሲ መረጃ ይጠቁማል ከዚህ ባሻገር የአየር ንብረት ሁኔታው ዛሬ ፀሐይ ነው ብለን ከአየር ንብረቱ ጋር የሚስማማ ልብስ ደርበን ስንወጣ ከየት መጣ ያላልነው ዝናብ በግላጭ ያገኘውን ሰውነታችን በብርድ ይገርፈው ሲያሻው ደግሞ በጠራራው ፀሐይ ከክረምት ያልተናነሰ ውርጭና ከወትረው የተለየ ንፋስ አቧራውን እያነሳ በላያችን ላይ ሲነሰንሰው አቧራ ሲያስመስለን በአየር ንብረቱ ምርር ያልን በርካቶች መሆናችንን ያየ የሚታዘበው ጉዳይ ነው ከዚህም ባለፈ ደረቃማ የአየር ጸባዩን ተከትሎ በመተንፈሻ አካላቶች ላይ የሚመጡ እንደ ጉንፋን አስም አለርጂና የመሳሰሉ ህመሞች በሰዎች ላይ በመከሰት የጤና እክል እንደሚፈጥር የጤናው ዘርፍ መረጃዎች ያሳያል ይገኛሉ። በካቲት 12 ሆስፒታል ጠቅላላ ሀኪም የሆኑት ዶክተር ሚካኤል ዳዊትን በስራ ገበታቸው ሳሉ ሂደን ባነጋገርናቸው ወቅትም ይህንኑ ነው ያረጋገጡልን እንደዚህ አየር ንብረቱ በሚለዋወጥበት ወቅት በመላው አለም ወደ 300 ሚሊዮን የሚጠጉ ሰዎች ለአስም በሽታ የመጋለጥ እድላቸው ከፍተኛ ነው ብለውናል በጉንፋንና በአለርጂ በሽታዎችም የበዙ ሰዎች እንደሚጋለጡም ነው የነገሩን የአየር ንብረቱ እንደምናቀው ቀዝቃዛ ነው ቀመቀዝቀዙን በተለየ ደግሞ ደረቅ የአየር ሁኔታ ነው ያለው ስለዚህ በዚህ በደረቅ የአየር ሁኔታ ሰዓት ሊከሰቱ የሚችሉ በተለይ በመጠንፈሻ አካላት ላይ የሚመጡ ህመሞች አሉ በተለምዶ የሚባለው የጉንፋን በሽታ አለ ያህንን ጉንፋን ወይም ኮመን ኮል የምንለው ማለት ነው በእኛ አጠራር ስለዚህ እሱን እናክማለን ከዛም በተጨማሪ ደግሞ አስም እና የመሳሰሉትን በአየር መጠንፈሻ አካላት ላይ የሚከሰቱትን የአየር ወይም ደግሞ የመተንፈሻ አካላት ችግሮችን እነሱንም የማከም ስራ ነው የምንሰራው ማለት ጉንፋን ከ መቶ በላይ በሚሆኑ ቫይረሶች በአፍንጫና በመተንፈሻ አካላቶቻችን ላይ በቀላሉ የሚከሰት በሽታ መሆኑን በዘርፉ የተደረጉ ጥናቶች ያሳያሉ ከእነዚህ ውስጥም ሪኖ የተሰኘው ቫይረስ እስከ አርባ በመቶ ሰዎችን በአብዛኛው እንደሚያጠቃ ነው ጥናቶች አክለው የሚያሳዩት ይሁንና የጉንፋን በሽታ በሰዎች ላይ የጤና እክል በመፍጠር በአገር ኢኮኖሚ ምን ያህል ተጽዕኖ እየፈጠረ እንደሆነ በሚገባ መረዳት እንዳልተቻለ የዘርፉ ባለሙያዎች ይናገራሉ ከዚሁ ጋር በተያያዘ መረጃዎች እንደሚያሳዩት በሀገር አሜሪካ ብቻ የየአንዳንዱ የጉንፋን ተጠቂ የጊዜ ስሌት ቢደመር በአማካይ በአመት እስከ 189 ሚሊዮን የትምህርት ቀናቶች ይቋረጣሉ ታዲያ እንዲህ አቅልለን የምናየው የጉንፋን በሽታ ከስራና ከትምህርት ገበታችን ከማስቀረት ጀምሮ በኢኮኖሚያችን እያሳደረ ያለውም ተጽዕኖ ልብ ይሏል ማለት አሁን ነው ደረቃማና ቀዝቃዛ የአየር ንብረት በሆነበት በዚህ ወቅት ለጤናም ለስራም ይበጀን ዘንድ ጉንፋን እንዳይዛችሁ ልብስ ደራርባችሁ ውጡ ቆሻሻ አስወግዱ ከአካባቢዎችም ራቁ ተብላቸዋል በጥንቃቄ ጉለድ ሳቢያ ጉንፋን ከያዛችሁ ደግሞ አስቀድማችሁ የህክምና ተቋማትን እንድትጎበኙና በሽታውን ሊከላከሉ የሚችሉ ነገሮችን እንድትጠቀሙ ነው የተነገራችሁ የቆሻሻ ነገሮች ካሉ ለቆሻሻ የመጋለጥ ቻንስ ካለ እነሱን መቀነስ የሚያስለው ሰው ካለ ከአንድ ሰው ወደ ሌላ ሰው ሊጋባ ስለሚችል ከነሱ የመራቅ ነገሮች ሊኖር ይችላል እና የመሳሰሉት ነገሮች ማድረግ ይቻላል ማለት ነው በሽታው ምልክቶቹ በታዩ ሰዓት ወደ ጤና ተቋም መምጣት ይችላሉ ከመጡም በኋላ ያው ታካሚው ከህክምና ባለሙያ ጋር በመነጋገር አስፈላጊውን የህክምና እርዳታ ሊደረግለት ይችላል አሁን በእኛ ሀገር እንት ነው በተለምዶ እነ ኑግ ነገር ምናምን እንደዚህ ነገሮች ሊጠቀሙ ይችላሉ ሰዎች ያው ያ ወይም ምልክቶቹን ሊያጠፉልን ይችላሉ በዛ ግን በተጨማሪ አሁን ለምሳሌ ትኩሳት ካለ ትኩሳቱን የማጥፋት ስራ ሊሰራ ይችላል ሌሎች ሌሎች ነገሮች ተጓዳኝ ነገሮች ካሉ ያንንም ማድረግ ይቻላል ማለት ነው በአጠቃላይ በ16ድተኛው ክፍለ ዘመን ጀምሮ የጉንፋን ምልክቶችና መከላከያ መንገዶቹ በግብጽ ኢብረስ ፓፒረስ በተሰኘ መጽሐፍ ተጽፈው እንደተቀመጡ የታሪክ ድርሳናቱ ይጠቁማሉ ይሁንና የጉንፋን በሽታው የታወቀው እንደ ኤሮያን አቆጣጠር በ1950 ከሁለተኛው የአለም ጦርነት በኋላ ነው የኢትዮጵያ ሲቪል ምህንድስና ተማሪዎች ማህበር መኖሩን ያውቃሉ አዎ ይህ ማህበር አምስተኛ ዓመት የምስረታ በዓሉን አክብሯል በበዓሉ ተካፍለናል ባልደረባችን ውብርስት ተሰማ ታጫውተናለች ከአምስት ዓመት በፊት የተቋቋመውና በሀገሪቱ ባሉ ዩኒቨርስቲዎች 28 ንዑስ ክፍሎች ያሉት የኢትዮጵያ ሲቪል ምህንድስና ተማሪዎች ማህበር ተማሪውን ከኮንስትራክሽን ኢንዱስትሪው ጋር ለማገናኘት የተለያዩ ጉዳዮች ላይ አላማ ያደረገ ማህበር ነው ከዩኒቨርሲቲዎቹ ጋር በመተባበር ስፔሻ ደግሞ ሲቪል ምንስት ትምህርት ክፍሉ ጋር በመተባበር ተማሪዎች የተሻለ እውቀት የሚያገኙበትን መንገድ በተማሪዎች መፍጠር የሚለውን አላማ ይዞ ነው የተነሳው ማህበሩ አምስተኛ ዓመት የምስረታ በአሉን ባከበረበት ወቅት አራተኛ ዙር የተማሪዎች ጥናታዊ ጽሁፍ አውደሪ ቀርቦ የነበረ ሲሆን በቀረቡት ጥናቶች ላይም ተማሪዎቹ ገለጽ አድርገዋል በከተማችን ያሉ ብዙ የውሃ መያዣዎች ሀይላንድ ሎካል ም ሃይላንድ ባሉ እነዚህ በኖርማል ሚክስ ዲዛይን ተጠቅመን ወደ አስፋልት ወደ መንገድ ላይ ጥቅም ነው እኛ ያስወላ ነው ነው ፍላያሽን ከተለያዩ ፋክተሪዎች ስሻ ከቴክስታይል ፋተሪ የሚወጣ ፍላያሽ ከሲሚንት ጋር ፓርሻል ሪፕ በማድረግ ኮንክሪት ላይ የሚያመጣውን ኢፌክት ለማየት ነው የተማሪዎች ጥናታዊ ጽሁፎች ተተግብረው ጥቅም መስጠት እንዲችሉ የኢትዮጵያ ኮንስትራክሽን ፕሮጀክት ማኔጅመንት ኢንስቲትዩት ድጋፍ እንደሚያድርግ የኢንስቲቱሽኑ ዋና ዳይሬክተር ገልጸዋል ወጣት ስቪንጀሪንግ ተማሪዎች የሚሰሩትን የጥናት ውጤት እንደ በፊቱ ስንቅ ሆኖ እንዳይቀር ወደ ኢንዱስትሪው ገብቶ አገልግሎት ጥቅም ላይ እንዲውል የሚቻልን በሙሉ በመንግስት በኩል የምናደረግ መሆኑም በዚህ አጋጣሚ ለመጥቀስ ወዳለሁ በመጨረሻም የመድረኩ አንድ አካል የነበረውና በዩኒቨርሲቲዎች የተማሪዎችና ሙከራዎች ቁጥር ያለመመጣጠን ችግርን ለመቅረፍ ታስቦ በማህበሩ የተዘጋጀ የተማሪዎች አጋዥ ሙከራ ቪዲዮ መጠናቀቁ በይፋ ተገልጿል ቀደም ሲል በሄደው ዝርዝር ዜናችን ስሜት የሚሰጥ ነገር አለው መመረቂያ ጽሁፎች በብዛት ጥቅም ላይ ሊውሉ ይገባል በስራ አጋጣሚ ወደ ዩኒቨርሲቲዎች ወይም ወደ ኮሌጆች በምታቀኝበት ጊዜ ወይም ደግሞ በትምህርት ገበታችን የምናስተውል ነው የመመረቂያ ጽሁፎች አገልግሎት ላይ ሲውሉ አንመለከትን ለማህበረሰቡን ችግር ለመቅረፍ እነዚህ የመመረቂያ ጽሁፎች አገልግሎት ላይ መዋል አለባቸው ና አንድ ላይብራሪ ውስጥ ብቻ ከሚቀመጡ ተግባር ላይ ቢውሉ መልካም ነው ልንል እንወዳለን አዎ ወጣቶች እንግዲህ እነዚህን የመመረቂያ ጽሁፎች ሲያዘጋጁም ቀጥሎ እራሳቸው መስራት እንዲችሉም እድል ይከፍታል በዚህም ደግሞ ወደ ፈጠራና ቢዝነስ ላይ እንዲያተኩሩም እድል ይሰጣቸዋል እንግዲህ ወጣቶች በፈጠራ ቢዝነስ ላይ ሲሰማሩ ማየትም ደግሞ እጅግ ያስደስታል በተለይ ለዚህ ተግባራቸው የሚረዳ ደግሞ ሲገኝ ክህሎታቸውን አቅማቸውን እንዲያወጡ ህልማቸውንም ወደ ቢዝነስ እና ፈጠራ እንዲቀይሩ ያግዛቸዋል ከአምስት መቶ በላይ ወጣቶች የተሳተፉበት የቢዝነስ ፈጠራ ውድድርም ተጀምሯል እንግዲህ የውድድሩ አሸናፊዎች ኢትዮጵያን በመወከል ተወዳዳሪ ይሆናሉ ነው የተባለው በርካታ ሂደቶች ይጠብቋቸዋል እንግዲህ ንም ማየት ያጓጓል ነጻነት ላቀው አዘጋጅቶልናል ወደዛው እንሂድ የወጣቶችን እምቃቀም ለቢዝነስና ለመሪነት መጠቀም አላማ ያደረገ የስራ ፈጣሪነት ውድድር ተጀምሯል ዲጂታል ኦፖርቹኒቲ ትረስት ወይም ደግሞ ዶት የወጣቶች ቀን በማለት ይፋ ያደረገው ፕሮጀክት በአዲስ አበባ በመቀሌ በባህር ዳርና በሐዋሳ ከተማ ተደርገዋል በአጠቃላይም ወደ አምስት መቶ የሚጠጉ ወጣቶች ለውድድር ቀርበዋል በአውሮፓውያን አቆጣጠር 230 የሚጠናቀቀውን 17 ነጥቦች ያጠቃለለውን የዘላቂ ልማት ግቦችን መነሻ ያደረጉ የመፍትሄ ሀሳቦችን ማቅረብ የውድድሩ ጽንሰ ሀሳብ ነው ሀሳቦቹም ደግሞ ከቢዝነስና ከስራ ፈጠራ ጋር መገናኘት ያለባቸው ሲሆን እስከ አለም አቀፋዊ መድረኮችም የሚቀጥሉ ይሆናል ተብሏል ማህበራዊ ችግሮችን መነሻ ያደረጉ የቢዝነስ ሀሳቦች በወጣቶቹ ቀርበው ከሶስት እስከ አምስት የሚሆኑት የሚመረጡ ሲሆን በአገር አቀፍ ደረጃም በመጨው መጋቢት ይፎካከራሉ ተብሏል ከእርዳታ ሰጪዎችና ከኢንቨስተሮች ጋርም የሚገናኙበት መድረክ የሚፈጠር ሲሆን አዋጪ በሆኑት ላይ በጋራ እንዲሰሩ እድሎች ይመቻቻሉ አይዲያዎች ላይ ኢንቨስት ለማድረግ የሚችሉ ድርጅቶች ግለሰቦች መንግስት በሙሉ በተጠሩበት ሁኔታ ያ ውድድር እንዲካሄድ እናደረግ ያንን የምናደርግበት ምክንያት ምንድን ነው ከዚህ በሚሄዱበት ሰዓት ላይ አሁን ከተመረጡት በኋላ የእኛ ቢዝነስ ዴቨሎመንት ሰርቪስ ሴንተር አለን እነሱ የበለጠ አይዲያቸው ሪፋይን እንዲያደርጉ ይታገዛሉ ዳት ሚንስ አይዲያቸው ሞር ማቹር እንዲያደርግ የእኛ ኤክስፖርቶች አሉ ሰፖርት የሚያደረጉ አሉ በእነሱ አማካኝነት አይዲያቸው በደንብ ማቸር እንዲደረግ ሰፖርት እንዲደረግ ና ጥሩ አይዲያ ሆኖ ፊዝብል የሆነ ፕሮዳክቲቭ ሊሆን የሚችል አይዲያ እንዲሆን ይደረጋል ይታገዛል የሚመረጡት የቢዝነስ ተኮር የስራ ፈጠራ ሀሳቦች በአለም አቀፍ ደረጃ ኢትዮጵያን በመወከል በሩዋንዳ በሚካሄደው ውድድር ላይ ይቀርባሉ ይህም አለም አቀፋዊ ረጂዎችና ኢንቨስተሮች ጋር እንዲገናኙ እድልን ይፈጥራል እንዲህ አይነት መድረኮች መመቻቸታቸው ታዲያ ሊኖረው ስለሚችለው ጥቅም በሂደቱ ተሳታፊ የነበሩ ወጣቶች ሀሳባቸውን ሲገልጹ መሪዎች የሚያስፈልጋቸውን ምንድነው መስፈርት ወይም ኳሊቲ የሚባለውን ነገር ዛሬ ላይ እንዴት ነው ማዳበር የምችለው የሚለውን ነገር ለማወቅ አንድ አመት ጊዜው በጣም ጠቅመውን ነበረ ይ ብዝነስ አይዲያዎች አሉ አንተርፕነር እና በፊልዴ ምን ደረጃ መድረስ እንደምችል ከዚህ ትልቅ ኤክስፒሪንስ አግኝቻለሁ ሆይ ከተማርኩት ውጭ ደግሞ ማላቃቸው በጣም ብዙ ነገሮች እያገኘ ሆይ ነው ማለት ነው እና ሰመር ካምፕ የሚባላለ ስለዛ ብዙ ነገር አውቅ ያለው ብዙ ዲጂታል ኦፖርቹኒቲ ወደ ሀያ ሺህ የሚጠጉ ወጣቶችን በህይወት ክህሎት በመሪነት ና በቢዝነስ ላይ ስልጣና የሰጠ ሲሆን በተለይም በማህበረሰባዊ ስራ ፈጠራ ና ንግድ ላይ ተከታታይ ስልጠና ሲሰጥ እንደቆየ ተነግሯል ከ30 እስከ አርባ በመቶ የሚሆኑትም በስራ ፈጠራ ላይ ይገኛሉ ተብሏል የወርልድ ባንክ በመቀሌ ከተማ የሰራው ጥናትም ይህንኑ የሚያመላክት ሆኗል ወጣቶች በቢዝነስ ፈጠራ ስራ ላይ እንዲሳተፉ ማየት የሚያበረታታ ነው አስደሳችም ነገር ነው እንግዲህ በቀጣይ ውጤታቸውንም እንጠብቃለን በርቱ እንላለን ተመልካቻችን የዛሬው የኢቤስ አዲስ ነገር ጥንቅራችን የተከታተላችሁትን ይመስል ነበረ መልካም ጊዜ